زاري بهروتشين اتافنتايك ايرك استنيا راشيوتن النالن تاريك بتامي ميودو كونو لتشاماري تاريك سبسكرايب يادلقو بتن تافار سي جدنتنا يمسواتنا التراتوش بسفي سمونا بر عراشي ميبال لجنالن بلجنتو قستوشن بروك متاكو سيچل نبرنا استناكي على مارو نجرجن هلون نجر سلاما يالنبرم فارس الناتوران بمريد قدعي يتكراكرو نبر ግማሽ ድንበሮቹ የትማብቃት አለባቸው ሌሎቹ ደሞ የትመጀመር አለበት ይያሉ ያራስ ቀስት ይወስናል ተብሎ በመሪዎቹ ተወስነ አራሽህን ለወገኑ ያለውን ትልቅ ኃላፊነት ተቀብሏል ፍጹም ቦታ ለማግኘት ወደ ተራራዎች ከፍ ብሎ ወጣ ቀስቱን በሙሉ ጥንካሬው ወደ ኋላ ይጎትታል አራሽ ፍላጻውን ተኩሶ ነፍሱንና ጉልበቱን ወደ ቀስቱ በማፍሰስ ሩቅ ለመጓዝ ቀስቱ በመጨረሻ መሬት ነካ ድንበሩ ተዘጋጅቷል ሰላም ነገሰ ግን ጀግኖች አንዳንድ ጊዜ የመጨረሻውን ዋጋ ይከፍላሉ ሁሉም እያከበሩ እና እየጨፈሩ ነበር አራሽ ግን ኃይሉና ሕይወቱን ሁሉ ሰጥቶታል በድካም ሞተ እግዚአብሔርን እያመስገን የእሱ ትስታ ግን ለዘላለም ይኖራል ከአንድ ሰው ቀስት መላው ክልል ሰላም አገኘ በኢራን ውስጥ በሰፊው የሚታወቀው አፈ ታሪክ እንዲህ ነው ተጨማሪ ታሪኮችን ለማግኘት ለሂስታሪክ ሰብስክራይብ ያድርጉ በሚቀጥለው ክፍል እንገናኝ